ሰላም ጤና ይስጥልን። በመላው ዓለም ትገኙ ኢትዮጵያን ኤርትራን በበጎ ስራችን ከጎናችን ይሁናችሁ በእያላችሁ በሰላምታችን ይደረሳችሁን እንላለን። የዛሬ ነው ቤት ውስጥ የምሳ መገባ የሀብተ ማርያም ግርማይን ነፍስ ይማርሲሉ በሰቦቻቸው እየመገቡልን ይገኛሉ። ይሄ በመካከላችን ይገኛሉ። የሀብተ ማርያምን ነፍስ ይማርልን በሉ። አዎ፣ ከዚህም በተጨማሪ ሁለተኛም መገባ አለ። ሁለቴ ነው መገቡልን። እናመሰግናለን። ሌሎቻችሁ ምኛ ማገዝኛ መደገፍ ለምትፈልጉ በ0911 11 2752 በ0949465946 ቴሌግራም ዋትስአፕ እና ቫይበር ላይ ጽፉልን። ቀጥታ ብደውሉልን ታገኙናላችሁ። አድራሻችን ጎጃም በረንዳው ለጋው ሆቴል ፊት ለፊት ነው። የሀብተ ማርያም ነፍስ ይማርልን በሉ። አሜን አሜን። ቤተሰቦቻቸውንም በእድሜ በጸጋ ይጠብቅልን። መለስ እዛ ክምችት ይበሉና አንዴ እነዚህ ሲወጡ እናስገባቸዋለን። አንተ
ደህና ዋላችሁ። አሜን። እግዚአብሔር ስም የተመሰገነ። ለሁለተኛ ጊዜ ነው የሀብተ ማርያም ቤተሰቦች እየመገቡልን የሚገኙ። የሀብተ ማርያም ግርማይን የአንደኛ ዓመት የሙት ዓመት መታሰቢያ ምክንያት በማድረግ ነፍሲ ማር ብለው ነው እየመገቡ ያሉት። ነፍሲ ማር አይደለም በሉ። Thank you.